ብዙዎቻችን ከሀገር ውስጥ ወጥተን ወይም ሀገር ውስጥ ወይም ደግሞ በተለያየ የቢዝነስም ሊሆን ይችላል የተለያዩ ስራዎች ላይ ተሰማርተን ህይወታችንን ቤተሰባችንን ሀገራችንን መለወጥ እንፈልጋለን። ይህንን ነገር በጣም ሳስብ ነበር። የኢትዮጵያን ሀብ ፎሎወሮቼን ባላቸው ነገር እንዴት ነው ሰክሰስፉል መሆን የሚችሉት እንዲሁም ደግሞ ኔክስት አስር ዓመት የሚመጣው አስር ዓመት ውስጥ በጣም ተፈላጊ ሊያረጋችሁ የሚችሉ ስኪሎች ምንድን ናቸው? እንደ ሀገር ደግሞ ምን አይነት ስኪሎችን ብናዳብር ራሳችንን ጠቅመን ሀገራችንን ጠቅመን ቤተሰባችንን ጠቅመን ጥሩ ደስ የሚል ላይፍ መኖር የምንችልበትን ሶስት ስኪሎች መረጬ እነዚህን ስኪሎች ቢኖራችሁ ብታዳብሩ ህይወታችሁ እንዲቀይር የሚችሉ ብዙ ተፈላጊነት የምትችሉበትን እንዲሁም ደግሞ የፈለጋችሁት ቦታ ሄዳችሁ መስራት ማድረግ የምትችሉበትን ገንዘብ ሊሆን ይችላል ነው ክብርን ሊሆን ይችላል ኤኒ ነገር ኮኔክሽን መፍጠር የምትችሉበትን ነገር እነዚህን ስኪሎች ካላችሁ ተፈላጊ ናችሁ። እነዚህ ስኪሎች ካላችሁ ተጽዕኖ አምጪ ናችሁ። እነዚህ ስኪል ካላችሁ ህይወታችሁ ላይ ጥሩ ነገር ማድረግ ትችላላችሁ። ይህንን ከመናገር በፊት ለማታቆኝ አሸናፊ ይባላለው የኢትዮጵያን ሀብ መስራች ነኝ። ኢትዮጵያን ሀብ ከዘር ከሃይማኖት እንደዚሁ በቃ ኢትዮጵያን ከሚለያዩትን ነገሮች ወደዛ አድርገን አንድ የሚያደርጉን ነገሮች የምንረዳዳበት ሀሳብ የምንቀያየርበት ስለ ኢሚግሬሽን ሊሆን ይችላል፣ ስለ ቪዛ ሊሆን ይችላል፣ ስለ ፐርሰናል ዲቨሎፕመንት ሊሆን ይችላል። የተለያዩ ነገሮች አንስተን የምንመካከርበት እንደ ወንድም እንደ ተያይተን አብረን የምንሄድበት ቻናል ነው። ሰብስክራይብ ያላረጋችሁ በጣም ብዙ ነገር እያመለጣችሁ ነው። ሰብስክራይብ አድርጉ። ሰብስክራይብ አድርጋችሁ የተከታች ሰፖርት እያረጋችሁኝ ላላችሁ ለእናንተ ትልቅ ክብር አለኝ። በጣም በጣም ትልቅ ክብር አለኝ። ስለዚህ ወደ ዋናው ነገር እንሄዳለን። እነዚህ ሶስት ስኪሎች ስንወለድ አብረውን የሚፈጠሩ አይደሉም። ምናልባት አንዳንዶቻችን ካደግንበት ከአስተዳደጋችን ካለፍንበት ነገር ኦልሬዲ እነዚህ ስኪሎች ሊኖሩን ይችላሉ። ነገር ግን እነዚህ ስኪሎች የምናዳብራቸው ነው። እለት እለት አዳዲስ ነገሮችን የምናውቅበት እያዳበርን እየተለወጥን እያደግን የምንሄድባቸው ስኪሎች ናቸው። ስለዚህ አንዳንዶቹ ስኪሎ ወይም አለኝ ብላችሁ እዛ ጋር እንዳታቆሙ፣ የሚቀጥል ነገር ነው። ምክንያቱም በተለይ ደግሞ በሀገር ውስጥ ወጥታችሁ በትምህርት በስራ የተለያየ ነገር ማድረግ የምትፈልጉ እናንተ በተለይ እነዚህ ነገሮችን ከአሁኑ በተለይ በኮሮና ምክንያት ቤት ቁጭ ብላችሁ ያላችሁ እንትን ብትሏቸው ብታዳብሯቸው በኋላ ቪዛ ኢንተርቪው ላይ ብዙ ኮንፊደንስ ይሰጣቸዋል። ስለዚህ ወደ ዋናው ነገር እንሄዳለን። የመጀመሪያው ስኪል ይህንን ስኪል በዚህ አጋጣሚ ትልቅ ይቅርታ መጠየቅ እፈልጋለሁ። አማርኛ ወይ እንግሊዝኛ ፕሬዘንቴሽኑን ማድረጌ ጀስት ጊዜ ሴቭ ለማድረግ ነው። አማርኛ መጽሐፍ ትንሽ ዳገት ስለሚሆንብኝ ነው እና ይቅርታን ጠይቃለሁ። ስለዚህ ወደ ዋናው ነገር እንሄዳለን። የመጀመሪያው ስኪል የኮሚኒኬሽን ስኪል ነው። ይህ ስኪል በአማርኛው ያው መግባባት ወይ ተግባቦት ስኪል የምንኖረው ነው። ይህንን መግባባት መናገር ብቻ እንደዚህ ቨርባል ኮሚኒኬሽን ይሉታል እዚህ ሀገር ያሉት ብቻ ሳይሆን ሪትን ኮሚኒኬሽን አለ፣ በጽሁፍ የምንለዋወጠው ነገሮች አሉ። እንደዚሁ ደግሞ በፊታችን በተለያዩ በጀስቸር የምንለው ነገር አለ አይደለ? የምንገልጸው ደግሞ ኮሚኒኬሽን አለ፣ ምንም ቃላት ሳንጠቀም። ስለዚህ እነዚህ ስኪሎች ብዙ በር ይከፍቱልናል። እንዴት ኮሚኒኬት ማድረግ እንዳለብን ማወቅ መረዳት ብዙ ለውጥ ያመጣል። በስራ ቦታ ሊሆን ይችላል፣ በተለያየ ቦታ ቪዛ ኢንተርቪው ሊሆን ይችላል፣ ኢቨን ቢዝነስ ላይ የቢዝነስ ዲሎችን እንትን ለማለግ እነዚህ ስኪሎች ስራ ቦታ ሊሆን ይችላል፣ በተለያየ ቦታ ቪዛ ኢንተርቪው ያስፈልጉናል። ከኮሚኒኬሽን ስኪል ውስጥ የተለያዩ መናገር ብቻ አይደለም ብያችኋለሁ። እና ሌላው እንደ አገር ምን ፕላስ እንደ ግለሰብ በጣም ልናዳብረው የሚገባን ነገር ሊስኒንግ ስኪል ነው። አንደኛው የኮሚኒኬሽን ስኪል በተለይ በስራም ቦታ ሊሆን ይችላል፣ በተለያየ ቦታ መስማትን መልመድ አለብን። መስማትን መለማመድ አለብን፣ ማወቅ አለብን። እነዚህን ካላወቅን
ምናልባት ትላልቅ የሆኑ ነገሮች ሊያመልጡን ይችላሉ። ካልሰማን ትክክለኛውን ነገር መስጠት አንችልም። ፕላስ ደግሞ ልዩነት በልዩነት ውስጥም ምናልባት የማንቀበለው ሀሳብ ሊሆን ይችላል፣ የማንስማማበት ሀሳብ ሊሆን ይችላል። ግን መስማትን ኦፕን ማይንድ ሆነን ወደ ኋላ እንመጣበታለን። መስማትን መጀመር አለብን እና መስማት ስላችሁ ኢንተራፕት ሳይድ ሳናረግ ሰውየውን በቃ በክብር ያንን ሰው መስማት መልመድ አለብን። ግን ከት እያደረገ የምናወራ ከሆነ የሰውየውን ሀሳብ አልጨረስም። ስለዚህ መስማትን መለማመድ አንደኛው እንትን ነው። ሶሪ፣ የሚቀጥለው ፍሬንድሊነስ። በቃ ይሄ አለ አይደለ? ኢትዮጵያ በዚህ አንታማ በጣም ለራሳችን ህዝብ ብዙም እንደዚህ አይደለንም፣ ግን ለውጭ እንግዳ ተቀባይነን እንባላለን። ግን በጣም አሁን እየተፈጠረ ያለው ነገር በተለይ ይሄ እርስ በራሳችን መከባበር፣ እንደ ወንድም መተያየት፣ ይሄ ዘረኝነት የሚለያየን ወደዛ አድርገን ማየት፣ ይሄ አንደኛ ኮሚኒኬሽን እንትን ነው። አሁን የምታዩት ጦርነት፣ አሁን የምታዩት ችግር፣ አሁን እንትን የምታዩት ይሄ የኮሚኒኬሽን የመግባባት ስላልቻለን ነው። መግባባት ያልቻል ነው መግባባቱ የመግባባት ስኪሉ ስለሌለን ነው። እና ይህ በጣም በጣም የሚያስፈልገን ነገር ነው። ኢትዮጵያኖች ብዙ እውቀት ኖሮን ራሳችንን ታች የምናገኘው በዚህ ስኪል ማጣት ብቻ ነው። ይህን የምታዩት በጣም ምሁራኖች ላይ ታያላችሁ፣ ብዙ እውቀት ኖሯቸው ግን ስቲል ታች ናቸው። ለምንድን ነው ትላላችሁ? ከማንም የማያንስ ነገር ና ሌላው ኦፕን ማይንድ መሆን በቃ ለሌላው ለየት ላለ ሰው ለየት ላለ ሀሳብ ኦፕን ማይንድ ኦፕን ማይንድነስ በጣም ያስፈልጋል። በቃ ክፍት የሆነ ለመስማት ለመረዳት እና ለመቀበር ነው፣ ጀጅመንታል ባለመሆን ይሄንን ማዳበር አለብን። ሌላው ፊድባክ ስንሰጥም ስንቀበልም በቃ ፖዚቲቭ በሆነ መልኩ መቀበል ነው። እዚህ ፐርሰናሊቲ ላይ አለማተኩራውን ትልቁ ችግር ኢትዮጵያውያኖች እንደ ሀገር ስንመለከት ይህ ፐርሰናሊቲ ላይ ይሄ በቃ በጣም ሴንሲቲቭ የሆኑ ነገሮች ላይ ዘሎ የመሄድ ገና ያንን ሰው ሳናቅ በቃ ዘለን እዛ እንሄዳለን እና እዛን ጊዜ የፈለገ ነገር ብንል በቃ በር ተዘጋ ማለት ነው። የኮሚኒኬሽን ተዘጋ ማለት ነው። እና እነዚህ ማንነት ላይ አለማተኮር፣ እነዚህ ሴንሲቲቭ የሆኑ ሃይማኖት፣ ዘር፣ ቀለም ሊሆን ይችላል። በቃ እነዚህ ነገሮች ላይ እነዛን ወደዛ አድርገን በቃ አይዲያዎች ላይ ማተኮር ትልቁ ስኪል ነው። ዊነር ያደርጋቸዋል። በብዙ ቦታ ብዙ ነገሮችን አልፋችሁ መሄድ ትችላላችሁ እና ኢቭን በጣም ከምትለዩ በሀሳብ በተለያየ ነገር ከምትለያዩት ሰው ጋር መስራት የምትችሉበትን አቅምና ኮንፊደንስን ይሰጣቸዋል። እና ሌላው ኖንቨርባል ኮሚኒኬሽን ነው። ኢትዮጵያኖች በጣም ብቃ ላይ ካለ አደለ ስማይል በማድረግ ይነዋል አደለ። ኢቨን የማንወደው ሰው ቢሆንም ራሱ ሰውን መጥላት የለብንም፣ ግን ምናልባት እንደዛ ደረጃ ብንደርስ በቃ ይነዋል አደለ። ፈገግታን ውስጣችንን ያለው ነገር ያው እንደብቅ ሳይሆን በቃ አደለ ለሰዎች መልካምን የሆነ ፊትን ማሳየት አንድ የኮሚኒኬሽን የዚህ ስኪል እንትኑ ነው። ሌላኛው ደግሞ ማየት የምፈልገው የቴክኖሎጂ ስኪል ያስፈልጋቸዋል። እነዚህ ይሄ ስኪል እንዳልኳችሁ የዛሬ 10 ዓመት 20 ዓመት ሊረዳችሁ ሊጠቅማችሁ እና ሚሊዮነር ቢሊዮነር ሊያረጓችሁ የሚችሏችሁ አሁን ካላችሁበት በጣም በጣም ወደ ከፍታ ሊወስዳችሁ የሚችሉትን ስኪሎች ነው የምነግራችሁ። እና ብዙ ስኪሎች አሉ። ከዛ መረጥ አድርጌ ነው ቴክኖሎጂን የመረጥኩበት። በቃ አሁን ያለው አለማችን እየሄደች ያለችው ሳይሆን ኦልሬዲ በተለይ አሁን እኔ ያለሁበት ሀገር ኦልሬዲ ሁሉም ነገር ኢትዮጵያ ውስጥ 3 ሰዓት 4 ሰዓት የሚፈጀው ነገር እዚህ በሰከንድ ውስጥ ያልቃል። እና ምክንያቱም ቴክኖሎጂን በመጠቀማቸው ነው እንደዛ የሆነው። ስለዚህ ኢትዮጵያም ካቻፕ እያደረገች ነው። ለምሳሌ ዛሬ 5 ዓመት የዛሬ 10 ዓመት የዛሬ በፊት ነው በስልክ ራሱ በቪዲዮ ማውራት አልቻልም። አሁን ከኢትዮጵያ ሆኖ በቪዲዮ ማውራት ተጀምረዋል። ይሄ ራሱ ትልቅ እድገት ነው። ስለዚህ አሁን ብዙ የቴክኖሎጂ ስራዎች እንትን እያሉ ይመጣሉ። ስራዎቹ የተለያየ ፊልዱስ ብትሆኑ ግን ወደዛ እየተቀየረ ነው የሚሄደው። ቴክኖሎጂን መጠቀም ይኖርባቸዋል። አካውንቲንግ ሊሆን ይችላል፣ ሜዲካል ውስጥ ልትሆኑ ይችላላችሁ። ኤኒ ነገር ውስጥ ብትሆን ሁሉም ነገር የፔፐር ቤዝድ ከሆነ ማኑዋል አሰራር እየወጣ ወደ ቴክኖሎጂ አውቶሜትድ የሆነ ፕሮሰሶች
ሶፍትዌሮችን በመጠቀም እንደዛ እየሆነ ነው የሚመጣ ያልሆነ ነገር ካለ እና ስለዚህ ይሄ ነገር ነው በጣም አሁንም እየተቀየረ ስለሆነ ራሳችን ተጠቃሚ ለመሆን ይህንንም ትሬንድ ራይድ ለማድረግ ስለዚህ እውቀታችን ማለመጅ ስለዚህ ሁላችሁንም መክራችሁ ኮምፒውተር ካላችሁ ላፕቶፓችሁን ተጠቅሙ፣ ከሌላችሁ ደምንም ብላችሁ ላፕቶፕ ገሳችሁ እዛ ላይ መለማመድ ወይም ደግሞ ሜቢ ኮምፒውተር ቤት የተለያየ ላብ ውስጥ በመሄድ መጠቀም መረዳት ማወቅ እነዚህ ኮምፒውተር ላይ መጻፍ ኮምፒውተር ላይ ፋይሎችን ማኔጅ ማድረግ እነዚህ ቤዚክ የሆኑ ስኪሎችን ማግኘት በጣም ትልቁ የመጀመሪያው ነገር ይሆናል። ቀስ ቀስ እያላችሁ አድቫንስ የሆነው ነገር መምጣት ትችላላችሁ። አሁን የምላችሁ የማሳየውን ፕሬዘንቴሽን በኮምፒውተር ነው። ኮምፒውተርም አልችል ይህንን ሀሳቤን መግለጥ አልችልም ነበር። እናንተንም የምፈልገውን ነገር ማስተላለፍ ሊከብደኝ ይችላል። ስለዚህ ይህንን ፕራዮሪታይዝ አርጋ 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 ይችላል። ስለዚህ በፕሮፌሽን በተለይ ፕሮፌሽናል ኢሜል ራይቲንግ ላይ ምክንያቱም አሁን ወደ ውጭ መውጣት መስራት የምትፈልጉ ስራዎችን ለማግኘት ኢሜይል መጻፍ አለባችሁ፣ ኮሚኒኬት ማድረግ አለባችሁ አይደለ? ማንኛውም እና የምትፈልጉትን ለማግኘት ስለዚህ እንግሊዘኛችሁን ማስተካከል፣ የጽሁፍ ስኪላችሁን ማዳበር። ስለዚህ ይሄንን እመክራችኋለሁ። ሌላው ደግሞ ጀነራል ኮምፒውተር ስኪል እንዳልኳችሁ ቅድም ያልተማራችሁ ከሁላችሁ ተማሩ። ወደፊት ኢትዮጵያን ሀብ እነዚህን ነገሮች የጠነከረ ስመጣ ለማስተማር እናስባለን። ሌላው ደግሞ በቃ ላይክ የሆነ ሪጅ ምንድን ነው የሚባለው፣ በቃ አይ እኔ ከዚህ ነገር በተለይ ሌላ ነገር ማየት አልፈልግም ከሚለው አስተሳሰብ ወጥተን ፍሌክሰብል መሆን፣ አዲስ ነገር ለማወቅ፣ አዲስ ነገር ለመረዳት፣ አዲስ ነገር ለመሞከር ፍሌክሰብል መሆን በጣም ይጠቅማቸዋል። ይህ አዳዲስ ነገሮችን ለማወቅና በማርኬት ላይ በጆብ ማርኬት ሊሆን ይችላል፣ በተለያዩ በቢዝነሱ ዓለም በጣም ኮምፒቲቲቭ ያደርጋቸዋል ማለት ነው። የመጨረሻው ስኪል እንዳልኳቸው ብዙ አሉ፣ ግን እነዚህ ስኪሎችን አትሊስት ቢኖራችሁ ብዙ ነገርን የምትፈልጉት ደረጃ መድረስ ትችላላችሁ ለማለት ነው። ሌላኛው የችግርን የመፍታት ስኪል፣ ችግር የመፍታት ስኪል ስላችሁ ኦልሬዲ ያለውን ችግር ሊሆን ይችላል፣ አዲስም ችግር ሊሆን ይችላል። ምክንያቱም ማንኛውንም ዲግሪ ብንማር የተለያየ ኮሌጅ ሄደን ማስተርስ ፒኤችዲ ቢኖር ያ ሁላም ያስተምረን እንዴት ችግሮችን ለምሳሌ ዶክተር ብትሆኑ ከሆነ አንዴ ታመመን ሰው መታመም ችግር ነው። ስለዚህ መፍታት መፍትሄውን ማምጣት ነው። ስለዚህ ኢትስ ፕሮብሌም ሶልቪንግ። አካውንቲንግ ብትሉ ፋይናንስን ማኔጅ ማድረግ ሊሆን ይችላል። እንዴት ነው ያንን ሲስተም ቢውልድ ማድረግ ምናምን ነገር፣ ኤኒ ነገር ብትሉ ፕሮብሌም ሶልቪንግ። ለምሳሌ ኢቭን ሬስቶራንት ተውት፣ አካዳሚክ የሆነ ቢዝነስ ውስጥ ብትሆኑ ፕሮብሌም ነው ሶልቭ እያደረጋችሁ ያላችሁት። አሁንም ኢትዮጵያን ሀብን ብትመለከቱት ፕሮብሌም ነው ሶልቭ እያደረግን ያለ ነው። ምክንያቱም ብዙዎች በኢሚግሬሽን እየተጨበረበሩ ነው። ፍሪ ኢንፎርሜሽን፣ ኢንፎርሜሽንን በነፃ መቀያየር ልምድ የለንም አበሻ። ስለዚህ ይሄ ፕሮብሌም ነው። መፍትሄው ምንድን ነው? ኢንፎርሜሽንን በነፃ ሼር ማድረግ። ስለዚህ ዳስ ዋት ዊር ዱዊንግ። ስለዚህ ኤኒ ነገር ብታስቡ ይህ ፕሮብሌም ሶልቪንግ ስኪል ፕሮብሌሞችን ሪኮግናይዝ አድርጎ ለዛ ደግሞ መፍትሄ መስጠት ስኪል፣ ከዛ ደግሞ በሀሳብ ሁሉም ነገር በሀሳብ ነው የሚጀምረው። ከሀሳብ አንስታችሁ ወደ ተግባር የምታመጡበትን ያ ስኪል ማለት ነው። እና ኢትዮጵያን ሀብ በሀሳብ ደረጃ የነበረ ጊዜ አለ። እዛ እንዴት ነው የምንቀይረው የሚለው ነገር አስፋውን የነበረበት ነገር ፕላስ እናንተንም ሪች እንድናደረግ የደረሰበትን ስቴፖች ይህንን ነው ብላችሁ በማንኛውም ቦታ በማንኛውም ነገር ልትመነዝሩት የምትችሉት ስኪል ነው። እና ይህንን ስኪል እንዴት ነው የምናዳብረው? በቃ እንዳልኳችሁ ኪሪየስ መሆን፣ በቃ አላደለ ለምን ጥያቄዎችን መጠየቅ፣ ለምንድን ነው እንደዚህ የሆነው፣ ለምንድን ነው እንደዚህ መሆን ያልቻለው፣ እንደዚህ ቢሆንስ ብሎ ይህንን ኤክሰርሳይዝ ማድረግ ከዛ ሳም ፖይንት ወደ ሶሉሽን እንደዚህ ብናደርገው እስቲ ቴስት እናደርገው ይባላል። እና እንደዚህ አይነት ፕሮሰስ ማለት ነው። ይህን ስራም ላይ ብትሆኑ ፕሮፌሽናል አለም ላይ እንዳልኳችሁ
Like every day, yani galfin tanasche mejemera sarahi like a problem uchino problem solve but I'm excited aragenyalna problem uchino solve marek at the end of the day yona neger asaktachu yona enten bota setedersu em yona so setredu like just cuz kezi belay lela destaylem sezi in skillachun adapru baalem lay ethiopia switchatum baalem lay tefelagi mitwonu betin skill ነው እና ይሄ skill ሲኖራችሁ እናንተ ሳይሆን እንትምትሉት ሰዎች ነው ይፈልጋችሁ አሁን ባለውበት ቦታ ባለውበት profession ቀጣሪዎች ፈልገው ነው እኔ ጋር የሚመጡት እንጂ መጀመሪያ ጊዜ ነው እንደዚህ ፈልግ የነበረው ስለዚህ እነዚህን skillዎች አዳብሩ ተፈላጊ ትሆናላችሁ ይሄዳችሁ ዛሬ ነው apply አድርጉ ራሳችሁን እንትን አድርጉ I have no doubts yefellege mitfellegubet deraja endemitdersu minim tertrailing ulachum successful ndetonu begenzeb lihon ichilal be academic entil lihonachu lihon ichilal beteleyaye neger successful ndetonu yene minyot no na sezi let's get to work ethiopia biyalo ሚሊያዩ ነገሮች ተተን በቃ አላረለ እንደዚህ ፐርሰናል ራሳችን ላይ ኢንቨስት እናድርግ ኢንቨስት ያረግነው የሆነ ሰዓት ላይ ሲገለጥ ደግሞ ራሳችን ጠቅመን ሀገራችን ጠቅመን አንድ ላይ ደግሞ የሆነ ሰዓት ያ ሀገራችን ስምት ቀይረበት ነገር ይሆናል ይሄ ነው በዚያ አጋጣሚ ኢትዮጵያን የሀብ ላይ ስለ የዩኤስ እና የካናዳን ፕሮሰስ 300-400 ሺህ ብር አጭበርባሪዎች ብያቸዋለሁ እኔ እነዚህ ኤጀንሲዎች አሜሪካ ካናዳ ወስዳሉ እያለ ፓስፖርት እየወሰዱ የሚያጭበረብሩትን ይህንን ፕሮብሌም ሶልቭ ለማድረግ ፍሪ ትሬኒንግ ለኢትዮጵያን ሀብ ሜምበርስ ብቻ ኢትዮጵያን ሀብ ሜምበር ለመሆን ሬጅስትሬሽን አለው ኢትዮጵያን ሀብ ላይ ገብታችሁ register emilon click አርጋችሁ register አርጋችሁ registration fee ከፍላችሁ ወደዚህ group መግባት ትችላላችሁ በነጻ step by step ነገሩ step by step ስላችሁ ተማሪዎች በትምህርት እንዴት ነው መምጣት የምትችሉት መጀመሪያ ማረግ አለባችሁ ሁለተኛ ይያልን step by step ከዛ እዚህ group ውስጥ ነው ጥያቄዎች ይኖራል የሆነ ሰዓት process ጀምሩ የሆነ ቦታ የሆነ stack የሆናችሁበት ከሆነም ጥያቄ ጠይቃላችሁ መልሳለን እየተባበረን እየተጋገዘን የምትፈልጉት ደረጃ እንድትደርሱ እንረዳችኋለን ስለዚህ ዛሬው ነው ኢትዮጵያን ሀብ ሜምበር ሁኑ የምትከፍሉት እንትን በጣም ማንኛውም ስራ የሌለው ራሱ አፎርድ ሊያደርግ የሚችል ገንዘብ ነው እና ዛሬው ነው ጆይን እንድታደርጉ ለሁላችሁም በጣም በጣም አበረታታችኋለሁ በተረፈ በሚቀጥለው እስከምንገናኝ ባላችሁበት መልካምን ጊዜ እመኝላችኋለሁ ፒስ